ሰላም ጤና ይስጥልኝ ቤተሰቦች እንዴት አችሁ? በድጋሚ እንኳን ወደ አሩ አካዳሚ በሰላም መጣችሁ ብለናል። እንግዲህ ዛሬ ምንድነው ብሌንድ ቱላችንን እንዴት ነው የምንጠቀመው? How to use blend tool እንደሆነ እናያለን ማለት ነው። ስለዚህ blend tool ምን ውስጥ ነው የሚታየው? ኦብጀክት ውስጥ ገብታችሁ blend tool ይላል። ኦፕሽኖች አሉት። ስፔሲንግ ማለት ነው። ለምሳሌ ስሙዝ ከለር አለ፣ ስፔሲፋይድ ስቴፕ አለ፣ ስፔሲፋይድ ዲስታንስ አለ ማለት ነው። ሶስት አይነቶቹ ምንድናቸው? ብሌንድ ቱል ስፔሲንግ ኦፕሽኖቹ ናቸው ማለት ነው። ስለዚህ እነዚህን እንዴት አድርገን ነው መጠቀም የምንችለው የሚለው እናያለን ማለት ነው። ስለዚህ ለማድረግ ባክግራውንዷን የሆነ ሼፕ እዚህ ጋር ልስራ እና እንደዚህ አድርጋችሁ ባክግራውንድ የፈለጋችሁት መስጠት ትችላላችሁ። ከዛ ይሄ ሁለቱ እንዳይንቀሳቀስ ሎክ ማድረግ አለባችሁ ማለት ነው። ሎክ ለማድረግ እዚህ ኦብጀክት ውስጥ ገብታችሁ ሎክ የሚል አለ፣ ሰሌክሽን የሚለውን ወይም ደግሞ ኮንትሮል ቱን ትጠቀማላችሁ ማለት ነው። ስለዚህ አሁን እንደዚህ ባደረገው አይንቀሳቀስም። ከዚህ በኋላ ምንድን ነው የምናደርገው? ለምሳሌ የመጀመሪያውን ኤግዛምፕል በላይ ላሳያችሁ እና እንደዚህ ላይን ከሰራችሁ በኋላ ስትሮክ ነጭ እናደርገው እና ከዛ ይችን አንድ ላይን አልትን ይዛችሁ ኮፒ ታደርጉታላችሁ ወደዚህ ጋር። እንደዚህ ካደረጋችሁ በኋላ ምንድነው ሁለቱን ሰሌክት ታደርጉታላችሁ። እንደዚህ ሁለቱን ሰሌክት አድርጋችሁ ምንድነው የምንገብተው ኦብጀክት፣ ከዛ ብሌንድ ቱል አለ እዚህ ጋር ሜክ ትሉታላችሁ። ብሌንድ ቱል ኦፕሽኖቹን በዚህ እንጠቀማለን። ዛሬ በስፔሲፋይድ ስቴፕ ነው ማሳያችሁ። ከዛ ስፔሲንጉን 8 ይላል፣ እኔ 20 አረገዋለሁ። ከዛ አላይን ቱ ፓዝ ይላል፣ ይህኛው ደግሞ አላይን ቱ ፔጅ። ለዛሬ አላይን ቱ ፓዝ በሚለው ነው የምንሰራው። ከዛ ኦኬ እንለዋለን። ከዛ ምንድን ነው ተመልሳችሁ እዛ ውስጥ ኦብጀክት ብሌንድ፣ ከዛ ሜክ ነው የምትሉት ማለት ነው። እንደዚህ አድርጎ ይሰራዋል ማለት ነው። ስለዚህ ብሌንድ ማድረግ ማለት መርች ወይም ደግሞ አታች ማድረግ ማጣበቅ ማለት ነው። ከዛ በኋላ ምንድነው ፓተርኖቹን መስራት ማለት ነው። ስለዚህ አሁን እነዚህ ዳይሬክት ሰሌክሽን ቱል ተጠቅማችሁ እዚህ ጋር እቺኛውን አንድ ፖይንት ይዛችሁ እዚህ ጋር ለምሳሌ እዚህ ጋር እቺኛውን ፖይንት ይዛችሁ ወደዚህ ብታመጧት እንደዚህ እንደምታዩት ፓተርን ይሰራል ማለት ነው። የተለያየ ፓተርኖች የፈለጋችሁትን ፖይንት እየያዛችሁ እንደዚህ ማድረግ ትችላላችሁ ማለት ነው። ፓተርኖችን የተለያየ ዲዛይኖችን መስራት ትችላላችሁ። የመጀመሪያው ይሄን ይመስላል። እንግዲህ ብሌንድ ቱልን የተለያየ ዲዛይን ትጠቀሙበታላችሁ። ሌላው ምንድን ነው? ለምሳሌ እነዚህ እንደ ብሌንድ ቱል የሚያገለግለን እዚህ ጋር አንድ ሼፕ ልምረጥ እና ስታር እዚህ ጋር ልምረጣት እና ሽፍትን ይዛችሁ እንደዚህ ታደርጉታላችሁ። ከዛ ፊል ቀለም መሞላት የለበትም ምናምን ታደርጋላችሁ። ስትሮክ ብቻ ይሆናል ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? እዚህ ኢፌክት ውስጥ ትገቡና ዲስቶርት ኤንድ ትራንስፎርም ዘን ትራንስፎርም ክሊክ ታደርጋላችሁ። ከዛ በኋላ ኢፌክት ቦክስ እንደዚህ አይነት ይመጣላችኋል። እዚህ ጋር ምንድን ነው ሆሪዞንታል ና ቨርቲካል ስኬል አለው ማለት ነው። ሆሪዞንታል ና ቨርቲካል ስኬሉን 100/100 ያደርገዋል። እኔ ሲምፕሊ 90/90 ማድረግ ትችላላችሁ። ስኬሉ ነው 90 ታደርጉታላችሁ። ሙቭመንቱ 0 ይሁን ችግር የለውም። ከዛ አንግል አለ እዚህ ጋር
angle demo rotation የሚያረግበት angle ነው ለምሳሌ 5 ዲግሪ ማለት ይችላልላችሁ ከዛ በኋላ copy ሳለ እዚያ copy ደግሞ ምን ያህል ብዛት ለምሳሌ 25 አደረጋለሁ ነው ከዛ እዚያ preview ማለት ይችላልላችሁ እንደምታዩት እዚያ preview እንትን ይለዋል ማለት ነው እንደዚህ የጨመራችሁ አሮች በመጠቀም ከፈለጋችሁ እንደዚህ ስትቀንፉት preview ያሳያችኋል አዘርኖችን መስራት ማለት ነው ኢፌክት ውስጥም ያባችሁ መስራት ይችላልላችሁ ከዛ ኦኬ ብለው እንደዚህ አይነት ስታር እናገኛለን ማለት ነው የፈለጋችሁትን አይነት ዲዛይን ለምሳሌ ከዛ ከፈለጋችሁ ደግሞ ሌላ አይነት ስቲጋ ገብታችሁ ለምሳሌ ሬክታንግል መጠቀም ትችላላችሁ አንዴ ሲምፕል እንደዚህ ድራግ ካረጋችሁት በኋላ ተመልሳችሁ እዚህ ኢፌክት ውስጥ ነው የምትገቡት ኢፌክት distort in transform then transform ትገባላችሁ እዚህ ጋር ከዛ ይሄንን እንደፈለጋችሁ ያረጋችሁ አንግሉ መቀየር ነው ማለት ነው እኔ 90 አረጋዋለሁ ከዚህ በኋላ ፕሪቪው እናረግና ኮፒዎቹን አሮኪ በመጠቀም ደስታርጉት ለምታዩት ይሰራዋል ማለት ከፈለጋችሁ ሮቴሽናል አንግል መስጠት ይችላልላችሁ አንግሉ እንደዚህ ሲጨምሩት እዚህ ጋር እንደምታዩት ዲስቶርት ያደርጋል ማለት ነው እና የተለያየ ሼፖች እንደዚህ ያረጋችሁ መስራት ይችላል እዚህ ጋር ደግሞ ኮፒ ምን ያህል ኮፒ ነው እንዲሰራ የተፈለገው እንደዚህ ያረጋችሁ እንግዲህ ዲዛይኖችን የተለያየ ዲዛይኖችን መስራት ይችላል ማለት ነው ቺን ከፈለጋችሁ ስኬል አፕ ማድረግ ትችላላችሁ ሺፍትን ያያዛችሁ ፕሮፖርሽናል አድርጎ እንዲያሳድግልን እንደምታዩት ይሄን ይመስላል ማለት ነው ስለዚህ እንደወደዳችሁ ተስፋ አደርጋለሁ ሰብስክራይብ ማድረግ እንዳትረሱ የዛሬ ቪዲዮአችን ይሄን ይመስላል አመሰግናለሁ ቻው